ሰላም ሰላም ተመልካቾቼ፣ እንደምን አመሻችሁ? ሁላችሁ ሰላም ናችሁ ወይ? ይህ መልእክቴ ለጀዋር መሀመድ ነው። ለጀዋር መሀመድ አድርሱልኝ እና ለጀዋር መሀመድ የማስተላልፈው መልእክት ምንድን ነው? እኔ ጀዋር መሀመድን ሙልጭ አድርጌ ሰድቤ አዋርጄ ሙልጭ ሰድቤዋለሁ ጀዋር መሀመድን እና እንደዚሁም ደግሞ ለቄሮን ተሳድቤያለሁ። ከእንግዲህ ወዲህ ቄሮ ይቅርታ እንዲያደርግልኝና ጀዋር መሀመድ ይቅርታ እንዲያደርግልኝ በኦሮሚያ ሕዝብ ስም እለምናለሁ። እኔ ማለት ዱቄት፣ እኔ ማለት እማረባ፣ እኔ ማለት ድንጋይ ራስ፣ እኔ ማለት በቀን ሶስት ምክር የሚያስፈልገኝ ሰው መሆኑን አውቆ ጀዋር ይቅርታ እንዲያደርግልኝ በኦሮሞ ሕዝብ ስም እለምናለሁ። እኔ ማለት ዱቄት ነኝ። ዱቄት ዶክተር አብይና ለማ መገርሳም ይቅርታ አድርጉልኝ። ምክንያቱም ይቅርታ እናንተም ግዴታ አለባችሁ ይቅርታ ልታደርጉልኝ። ምንም ይሁን ምን የአባ ገዳ ልጅ መሆኔን አትርሱ። ደማችሁ ነኝ፣ ስጋችሁ ነኝ። ላጠፋው ጥፋት አዎ ተሳስቻለሁ። ቄሮን ሰድቤያለሁ፣ ጀዋርንም ሰድቤያለሁ። ከእንግዲህ እኔ ጀዋርን ግን እንኳን መሳደብ ቀርቶ በመላእክት ልክ እንደ መላእክት ለጀዋር መስገድ እንደምጀምር በኦሮሞ ሕዝብ ስም ቃል እገባለሁ። እኔ ማለት ዱቄት፣ እኔ ማለት አመድ፣ እኔ ማለት ዱቄት ነኝ። እኔ ማለት ዱቄት ነኝ። ያው አውቀዋለሁ ኃጢአቴን እና ጀዋር ይቅርታ እንድታደርግልኝ በድያለሁ። ይቅር በለኝ ጀዋር ይቅር በለኝ። እና አመድ ስለሆንኩኝ ዱቄት ስለሆንኩኝ እኔም ወደ ዱቄቴ እመለሳለሁ። አዎ እኔ ማለት ዱቄት ነኝ፣ አውቀዋለሁ። ጀዋርን አስቀይሜ በድዬ ጀዋር እንቅልፍ ለሊት አልተኛ ምግብ አልበላ ያው ስንት ጊዜ እሱን ከሰደብኩ ጊዜ ጀምሮ ማለት ጀዋርን ከሰደብኩ ቀን ጀምሮ ምግብ አልበላ ምግብ መብላት አቁሜያለሁ። ጀዋር እባክህ ያንተ ውቃቤ እያሰቃየኝ ነው። እባክህ ስለ መድኃኒዓለም ስትል ስለ አላህ ስትል እባክህ ቄሮም ይቅር በሉኝ። ይኸው ለሊት እንቅልፍ አልተኛ የእናንተ ግፍ አሁን በእንደኔ አይነት ዱቄት ቄሮ ይሰደባል። ጀዋር ከእንግዲህ አንተ መላእክት ነህ፣ አንተ ሃይማኖቴ ነህ። ከእንግዲህ ጠዋትም ማታም በአንተ ነው ጸሎት የማደርገው። ይቅር በለኝ ጀዋርዬ፣ ያለ አንተ ማን አለ? ከእንግዲህ እኔም ቄሮን በሰላም ተቀላቅያለሁ። ወዲህ ሳልል ለቄሮ በታማኝነት አገለግላለሁ። አመሰግናለሁ።